በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተባረክ እግዚአብሔር አምላክ አበወይነ ዛብፃሃነ እስገዛቲ ሰዓት የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ልወለ ባህሪ እግዚአብሔር ከእናቱ ከቅዱስ ድንግል ማርያም ጋርና ከቅዱሳን መላእክት ከጻርቃን ከሰማዕታት ጋራ ዛሬም ዘወትር ምስሙ በፈጠረው ፍጥረት አንደበት ሁሉ የተመሰገነ ይሁን በመለው ዓለም የምትገኙ የኦርቶዶክሳዊት ተዋህዶ ሃይማኖት ተከታዮችና ኢትዮጵያውያን እንዲሁም የሰው ልጆች ሁላችሁ በልዕል እግዚአብሔር ስም እንደምንዋላችሁ እንደምናመሻችሁ እንደምንሰነበታችሁ እኔ ደና ነኝ እግዚአብሔር የተመሰገነ ይሁን ቁጥር ሁለት የንስሐ ጥሬ የሚለውን ትምህርቴን ይዤላችሁ መጥቻለሁ ትንሽ ህፃን ኢትዮጵያዊ የአቆብ ዘዕል በረዲ ፈጠነ ነኝ ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን የምንማማርበት የትምህርታችን ርዕስ የሚሆነው ምህረኒ እግዚኦ ለገቢረ ፈቃድ ከ አንተ አምላኪ በሚል ቃል ይሆናል ማለት ነው አቤቱ አንተ አምላኪንህና ፈቃድህን እንዳደርግ አስተምረኝ ይህንን ቃል ተጽፎ የምናገኘው መዝሙር መቶ አርባ ሁለት ቁጥር አስር ላይ ነው ይህን አይለ ቃል ነቢይ እግዚአብሔር ልበ አምላክ ዳዊት ተናግሮታል በወቅቱ ለራሱ ተናግሮታል ኃጢአትን ሰርቶ ከእግዚአብሔር ርቆ ወደ እግዚአብሔር መመለስ ይፈልግ አምላኪ ሆይ ስጋ ፈተነኝ መከራዬ በዛ ስቃይ ሆነብኝ ኃጢአት ሰንሰለት እንዴት ልፈታ ብሎ አምላኪ ሆይ እባክ ሲል ምን ብሏል ምረኒ እግዚኦ ለገቢረ ፈቃድከ እስመ አንተ አምላኪ አቤቱ አንተ አምላኪንህና ፈቃድን ፈቃድህን አንደርግ አስተምረኝ ብሎ ጠይቀዋል ማለት ነው ዛሬም በዚህ ዘመን ኃጢአት የበዛበት ጽድቅ የተሰወረበት እውነት ጠፍቶ ውሸት የነገሰበት ዘመን ነውና ምህረን እግዚዮ ለገቢረ ፈቃደ ከእስማ አንተ አምላኪ ልንል ይገባል አቤቱ አንተ አምላኪ ፈቃድህን እንዳደርግ አስተምረኝ አንተ ካስተማርከኝ ማንም ወደኋላ የኔ ንጸጥና ጉርለት ሊያወጣብኝ አይችልም ስለዚህ አንተ አስተምረኝ ልንል ይገባል አንተ አስተምረኝ ስንልስ ምን በማድረግ ነው ይህንን ቃል ምንገልጸው ካልነ ወደ ቤቱ በመቅረብ ራሳችን ዝቅ ዝቅ በማድረግ ትቢትን በመወርወር ጽድቅን ግን በመፈለግ ትትናን እንደ አባቶቻችን ልናየጥባት ይገባል ወደ እግዚአብሔር ስንቀርብ ትሁት ሁነን ነው መቅረብ ያለብን ትሑት ሁነን ስንቀርብ አቤቱ አንተ አምላኬ ፈቃድህን እንዳድርግ አስተምረኝ ያልነው አምላካችን በትህትናችን ቀርቦን መንፈስ ቅዱስን ይልክልናል ታዳጊ ሰማዕትን ጠባቂ መላክንም ይልክልናል እኛም በምንሄድበት ሁሉ የቀና መንገድ ይገጥመናል ማለት ነው ስለዚህ ፈቃድህን እንዳደርግ አስተምረኝ ማለት የእኛ ፈንታ ነው ፈቃድህን እንዳድርግ አስተምረኝ የምንለው በዝሞታ ዓለም ውስጥ ሆነን አይደለም በሽርሞታ ዓለም ውስጥ ሆነን አይደለም አንዱን ከአንዱ ጋር እያጣላን አይደለም አንዱን ራቁቱን እየሰደርን አንደኛውን እያለበስን አይደለም አንደኛውን እያሞካሸል ሌላኛውን ደግሞ እየኮነን መሆን የለበትም ነገር ግን ፍጹም በመሆነው ትትናችን አምላካችን ያንን ያህል ትትና አስተምሮናል ከእስከ የማይባል ገደብ የለሽ ትትና ነገር ግን እሱን ይከተሉት የነበሩ ታማኞቹ መቶ ሀያ ቤተሰቦች ብቻ ነበሩ አስራ ሁለቱ ሐዋርያት ሰባ ሁለቱ አርዲት ሰላሳ ስድስቱ ቅዱሳን ንስት ሌሎቹ ታምራቱን ለማየት ይከተሉት ነበረ ሌሎቹ ደምግባቱን ለማየት ይከተሉት ነበር ሌሎቹ ይህ ህዝቡ ብዛት ምን ያህል ነው ብለው ለማትነጅ ይከተሉት ነበረ ሌሎቹ ደግሞ እርቧቸው ክራዋቸው ያገግሙ ዘንድ ይከተሉት ነበረ ሰባ ሁለቱ አርዴት አስራ ሁለቱ ሐዋርያት ሰላሳ ስድስቱ ቅዱሳን ግን የሚከተሉት ይሁን ሁሉ ብለው አልነበረም አቤቱ ፈቃድህን እንዳድርግ አስተምረኝ ብለው ይከተሉት ነበር እንጂ ምክንያቱም አምላክ የሚያዛቸውን ይሰራሉ በሚያድርበት ያድራሉ በሚሄድበት የሚሄዱ ነበር ዛሬም ወደ እግዚአብሔር ቤት እኛ ለመቅረብ የቅዱስ ወንጀሉን ቃል ልንፈጽም ይገባል ሐዋርያት በወቅቱ ከክርስቶስ ጋር ሆነው ይህን አደረጉ ተመርጠው ፍጹም ሆነው ዛሬም እኛ ለመመረጥና ፍጹም ለመሆን ያን መሆን አለብን የምን ክርስቶስን አሁን በስጋ መጥቶ አንከተለው ምክንያቱም በስጋ መጥቶ ለእኛ ቤዛ ሆኖን ከሙታን ተነስቶ ወደ ሰማይ አድርጓልና እናም በዳግም ምጻት በለበሰው ስጋ በግርማ መንግስቱ ሲመጣ በቀኙ ለመቆም ምህረን ይግዚኦ ለገቢረ ፈቃድ እስማ አንተ አምላኬ ልንል ይገባል አቤቱ አንተ አምላኬ ፈቃድህን እንዳደርግ አስተምረኝ ይህንን እያልነው ወደ እግዚአብሔር ከቀረብን ግን እግዚአብሔር አምላክ ፍትሐዊ አባት ሸርጌታ ነው እናቱን እመብርሃንንም አዎ ቅዱስ ጊዮርጊት ዘጋ ስጫ ማርያም ድንግል እንተያ ዋአየች ሳተ እርስኖ ማርኒ ድንግል ወተሳለኒ በበ ዘመኑ ለእማንቲ ማርክን ዘይኮየነን ይመኑ ኮናኔ ስጋወ ነፍሲ ወልደኪ አኮኑ ብሎ በደረሰው የሰዓታት ክፍል ውስጥ ይነን ሀይለ ቃል አስቀምጠዋል ማለት ነው መብርሃንን አንቺ በምልጃች ከጎበኘሽኝ እኔን ማነወደ ወደ ሊያወርደኝ የሚችለው ልጅሽ አምላካችንና ጌታችን ኢየሱስ ክርስቶስ መድኃኒታችንማ ለሰው ልጅ ድህነት ከሰማይ ሰማያት የወረደ ከአንቺ የተወለደ ነው ይላል እናም እኛም ወደ እግዚአብሔር ስንቀርብ ምረን ጊዜ ለገቢረ ፈቃድ ክስመ አንተ የምንለው ፈቃዱን እያደረግን መሆን አለበት ያን እያደረግን ያደረግነው እንደሆነ የምናደርጋቸው ነገሮች ሁሉ ጽድቅ ያለባቸው እውነት የሰፈነባቸው በኋላ መንግስቱን የምንወርስበት አሁንም ደግሞ በረከትን የምናገኝበት ከሰማይ ማዓት ከምድር መቅሰፍት የምንሰወርበት ጊዜ ይሆናል ማለት ነው ስለዚህ ወደ እግዚአብሔር ለመቅረብና የእግዚአብሔርን ፈቃድ ለማድረግ በህጉና በስርዓቱ ለመሄድ ወደ እግዚአብሔር ቤት መቅረብ የመጀመሪያው ስራ ነው ማለት ነው ኦርቶዶክሳዊት ቅድስት ቤተ ክርስቲያን እጇ ሰፊ ነው ስጦታ ታቅበታለች አቅፋ ደግፋ መያዝ ታውቃለች ምናልባት በውስጡ የተሰገሰጉ አንዳንድ ውሾች ሆዳቸው አምላካቸው የሆነ ክብራቸው በወርደታቸው የሆነ ስልጣናቸውን መነገጃ ያደረጉት ላይጠፉ ይችላሉ ነገር ግን ቢሆኑም ከሐዋርያት መካከል ይሁዳ ተገኝቷል ከቀረቡት እንደሌለው ህዝብ ሌላ ማናፍቅም አለ በገሃድ ያለ ነገር ግን እነዚህ ራሳቸው ይከፈላቸዋል ቤተ እግዚአብሔር ስነድ አንድን ሰው ብለን መሆን የለበትም የሚሄደው ንስሐ ስንገባ እገሌ ስለገባ ብለን ሳይሆን ከልባችን ተጸጽተንና ቀርበን ልባችን ተመልሶና አዝኖ ወደ እግዚአብሔር መቅረብ አለበት ማለት ነው እገሌ ንስሐ ስለገባ ከሆነ የምንገባው ለምን በለጠነ ብለን ነው እንጂ ከልባችን ተመልሰን አይደለም ማለት ነው እኛ ስንሰረው ያልፈራነውን ኃጢአት ልንናዘዘው ልንፈር አይገባም ንስ ስንቀበል አንጋታችን ልንደፋ አይገባም እግዚአብሔር አምላክ ፍትሐወ አባት ነው እናቱንም መብርሃንን መለመን መማፀን መብርሃን እትነ ማርያም ሆይ የበላይ ሰብናት የነ ቅዱስ ኤፍሬም የና ቆስ ያቆስ የነ ቅዱስ ጊዮርጊ ዘጋሰጫ ናት ለእኛም ተለመኝን እያል ልንለምናት ይገባል እሷም እናት ናትና አዎ ልመናችን ሰምታ ወደ ልጇ ወደ ወዳጇ ታደርስልናለች ወደ አምላካችን እና መድኃኒታችን ኢየሱስ ክርስቶስ ታዳም እኛ ወደ ጊዜ ለመቅረብ ምን ማድረግ አለብን ልባችን ንጹህ አድርገን ፈቃድህን እንዳደርግ አስተምረኝ አምላክ የሆይ ልንል ይገባል እኛ የመንግስት ፖለቲካን ለማስፈጸም የመንግስት ፈቃድን ለመስራት ምን ማድረግ እንዳለብን ከሰላዮቹ ከጋሻ ጃግሬዎቹ ነገር ከሚያመላልሱት እርጥብ ከሚያቃጥሉት እንጠይቃለን ነገር ግን የእግዚአብሔርን ህግና የእግዚአብሔርን ፈቃድ ለማድረግ መጠየቅ ያለብን አቤቱ ፈቃድህን እንዳደርግ አስተምረኝ ማለት ያለብን ቦታ የት ነው ከተባለ ቅድስት ቤተ ክርስቲያን በደሙ የመሰረታት ቤተ ክርስቲያን ነው ከዛ ውጭስ መቼ ማለት አለብን ካልነ አሁን እየሄርንም እየተራመርንም ተቀምጠንም ተኝተንም ተነስተንም ቁመንም እየተራመድንም ፈቃድህን እንዳድርግ አስተምረኝ አባቶ ያልልን እያልን ልንጠይቀው ይገባል እግዚአብሔር አምላክም እንደዚህ እያልን በጠይቅነው ቁጥር ዘመን ለፍስሐ እድሜ ለንስሐ ይሰጠናል ያንን ንስሐ ለመግባትም ነገ ዛሬ የምንልበት አይደለም በተለይ አሁን ያለንበት ዘመን ያው አባቶቻችን ሲናገሩት እንደነበረው የሰው ልጅ እየወጣ ቀረ መመለስ እንኳን አልቻለም ምክንያቱም አሁን በመጠው ቫይረስ እግዚአብሔር የጆሮ ቀለብ ያደርግልን እንጂ የሰው ልጅ እንደወጣ ይቀራል የተባለው ጀምሯል ግን ገና ነው ተጀመረ እንጂ መቼታየ ጎበዝ አላየ ነው መከራውን ገና አላየ ነው ህዝቡም እየተሳለቀ ነው ወደ እግዚአብሔር መመለስ አለብን ጎበዝ ወደ እግዚአብሔር ብንመለስ እግዚአብሔር የምረት ፊትለኛ ለኛ ይመልስልናል በምህረት ያይናል እውነት የነነውየን ሰዎች እኮ ሊቀጣቸውና ሊያጠፋቸው ነበረ ነገር ግን ያንን ስብከትና የዮናስን ትክክለኛ ቃል ቢሰሙ አዎ እሳቱ መጥቶ ረጃጅሙን ዛፍ በልቶ ተመልሷል ዛሬም ቢሆን ረጃጅም የሀጢአት ራስ የሆኑትን እያጠፋ እኛ ግን ካለቀስነ ከጸለይነ ለአይነካን ይችላል እንድናለን ደግሞም አይነካንም መሳለቁ ሚያፌዙ ማሾፉ ቢበቃን መልካም ነው ምክንያቱም አሹፈን ትርፋ እናገኝም ንስሐ ገብተን ግን ትርፋለን በምድር በረከትን እናገኛለን ንስሐ ስንገባ በሰማይ ደግሞ መንግስቱን እንወርሳለን አሹፈን በምድር መቅሰፍትን ስናገኝ በሰማይም ወደ እቶ እንወረወራለን ለምን የማይሆነውን እንወደዋለን ጊዜዊ ደስታ ጊዜዊ ነው ልብስ ዘላለማዊ ልብስ ነው ለእኛም የሚያስፈልገን ዘላለማዊ ጌጥ ነው ለእኛም የሚያስፈልገን ዘላለማዊ ውበት ነው ለእኛም የሚያስፈልገን ያን ዘላለማዊ ውበት ደግሞ የምናገኘው ወደ እግዚአብሔር ተመልሰን ንስሐውን ገብተን ንስሐችን ወስደን ያን ንስሐ ከተቀበልን በኋላ ስገው ደግሞ ስንቀበል ይዛን ጊዜ መለያ የሆነውን ማህተም ያዝን ማለት ነው ያ ማህተም የሚገርማችሁ ብል አይበለውም ዘመን አይሽረውም እናም ወደዚህ ወደ እግዚአብሔር መንገድ ልንቀርብ እግድ ይለናል ስል በልዑል እግዚአብሔር ስም በመብራን ስም ጠይቃችኋለሁ ይህ ቪዲዮ የደረሳችሁ ወይም ይሄ ቮይስ ሪካርድ የደረሳችሁ በመላው ዓለም የምትገኙ የኦርቶዶክሳዊት ተዋህዶ ሃይማኖት ተከታዮችና የሰው ልጆች ሁላችሁ ሸር አድርጎት ለሰው ይድረስ አንድ ሰው ሊተርፍ ይችላል አንድ ሰው ሊተርፍ ይችላል ያንን ይህንን ነገር ሰምቶ አንድ ሰው ቢተርፍ እዚህ የበለጠ ለእኛ አትርፍ የለንም አንከስርም አንድ ነጋዴ አንድ ሽብር አውጥቶ አስር ብር ሲያትርፍ ይደሰታል እኛ ግን ሰው አትርፈን እደሰት ነው እያልኳችሁ ያለሁት ሰው አትርፈን ያ ሰው ይዳን አናውቀውም ሚድነውን ሰው አናቀውም ነገር ግን ይህ መልእክት ቢደርሰው በየትኛውም ማለም ያለ ሰው ቢመለስ ወደ እግዚአብሔር ቢቀርብ እኛ አናቀውም ነፍሳችን ታቀዋለች እግዚአብሔር አምላክም ያውቀዋል ነፍሳችን እሱን እንደምታውቀው ያ የተመለሰው ሰው ነፍስም የእኛን ነፍስ ያቃታል ያን ጊዜም እንተያያለን ማለት ነው የምንተያየውም እግዚአብሔር እንደወደደ በቀኙ ያቁመን ላለው እናም በመላው ዓለም የምትገኙ ዛሬ እግዚአብሔር እንደወደደ የተማማርንበት ርዕሳችን አቤቱ አንተ አምላኬነህና ፈቃድህን እንዳደርግ አስተምረኝ መዝሙር መቶ አርባ ሁለት ቁጥር አስር ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን ወስብሃት ለእግዚአብሔር ወለወላዲቱ ድንጌል ወለመስቀሉ ክቡር አሜን